Sorry, Mutuni Lapishan. The Salamno? A parusit to slenaper dekmuin. Is our infatari to shall lay like save exaver that and cake. Let's go, dear. Zambelat, Antalang got it. Safa, a bit. Do you have any idea about history? Yes, we can. Okay, Zian, tell me. Yes, I'll go. Go as you are alone. Cherry, Melsune Madlaskut, Cat and Tau Tarik stand which we can get.
ማለት የኪነ ህንፃ ምናምን ትክክል እንዲሁም በቀደም ትነ ሊጠቀስ የሚችል እሺ ሌላ እንዲህ ነው እንጂ መለወጥ እንዲህ ነው እንጂ መሻሻል እሺ ነው ቆንጆ ቲቸርዬ ደጅ ሰው ቆሟል ለዚህ ነው እጅሽን ያወጣሽው ነፈስ ዳሩ አንቺ የምታደርጊ ጥፋቱ የኔ ነው ከዝንብ ማር መጠበቅ የግቦ መናባ ጊዜ አረ ቲቸርዬ ግቢ ውስጥ ዛዝታዘን እንጂ ከዚህ ቀደም ብለን ነበር የመጣን በእውነት ጎብዛችኋላ በሎ ግቡ የብረት ቢ ይኸውልሽ የነመ ቤት በነፃ ከምታገለጊ በነፃ ከምታገለጊ አንድነቱን ትምህርቱን ተሽ እየተከፈልሽ ሰር ይሻላል ባይኔ ኧረ አይባልም ጽዳት ጽዳት ንቀሽው ነው ንቀሽው ነው እንዳንቺ ጊዜን ከማባከን ጽዳት በምን ጣም ሳይከፈልሽ ታጸጂ የለ ማ እኔ ቲቸር አንድ ቀንም አድርጌ አላቅም የደሽና ተጣጣቢ ምን አይነት ጥያቄ ነው ብቻ ቲቸር ራስን መጠበቅ ታሰራተኝነት ነው ብለኝ በሳክ ፍርስ እንዳል ተማሪዎች አሁን ለመናገር የስፋ ፊት ኖረኝ ፊትን ታጠብ ከምባል ይሄንን ሙሉ ግቢ ከለከው ለማጸዳ መርታል ምን ለማለት ፈልገው ሲመስለኝ ቲቸር ሊል የፈለገው አስቸጋሪና ውስብስብ ፊት ነው ያለሽ እንዴት ላስረዳሽ በማባካችሁ ዝም ብሉ አፋችሁ ዝቁታው ምን ነው አሁን ምን ነው ውስብስብ ፊት የሚመስል እውነት እናገር በነፃ ሳይሆን ከፍያ አጸደዋል በላጽ ነው ወሰኛው አጣ ይሄና ላጽ ነው የና ከል ከተጫወተን ይበቃናል እ ለዛሬ እዚህ ላይ ነፋታ በነፋታ ይሻል አስቸጋሪ ነው ስብስብ ከዚህ እስከዛ ፍት የማን ደርሰንበታል ስማን ተክሴም እስቲ በደንብ ልነጋገር ስለ ፍቅር ተፊት ነው አረ ፍት ማነቅ አረ ፍቱኝ እና ታንቺ ዝም እኔው ራሴ አስረጋጋለሁ እሺ እዚህ ትምህርት ቤት 10 ክፍል አቦ ወደ ገደለው ገባ እየገደልኩት ነው አሁን አንድ ባንድ ኮምፔር እናደርጋለን አፎ ግቢ ብናል አንተ እና ታንቺ ዝም እኔው ራሴ አስገባላችሁ እሺ አፎ ግቢ ካደረግ ነው የተቀረው አንድ ክፍል አንድ ክፍል ያንስ እስቲ ሁነ ለመናገር ግቢ ማዛት ይሻላል አፎ ማዛት ክፍል ማዛት ይሻላል አፍንጫ ማዛት ወላሂ ሳላሾ በሐቂቀው ምናገረው ነገር የኔ ትንሽ ልጅ ሱ ከማጸደ የፍቅር ታየፊት አስር ጊዜ ይሻላል እናት ምን ነው ትክዛሽ አሃ ያ ነገር አልጣልሽም እንዴ አረ ሲቀልዱ ነው የሚገርም ፊት ነው ያለሽ እነሱ ፊታት ይጫጩ ምንድን ተቀባጥሮ ተውኩ እንዴ ማስካው እንዴ አሪፍ ነው አመሰግናለሁ አይ ምን ሲታይ ቆንጆ ማስካ ነው መርጫ መጣውልሽ አውጥቼ ልስጥ አረ ነሽ
Hello, Abai. Gab Chalo. መጥቼ እንዳልጠይቃቸው አልመቻችልኝ ብሎ ነው። እግዚአብሔር ይማራቸው። አሜን። ለፈዳፊ ከደኖ ፋትማጉል አርቀማሽን ትመርሻለሽ ማለየን አርሹ አሽም ጥጭኛ አረ ላሽ ምን አሸመተተይ ለማንኛውም ፒስ ነሽ ዘልቀሽ ገብተሽ ተረ ለቀቅሽብኝ እንጂ ፒስ ነበር በቃ ለመርሽ አላፈነደው ምን እሺ ካፈነደውት ወራ ደረት መገልበጥ ጨራ መቅሏት ግን ያስኬድ ፋራረቅ ይመቸረልሽ በቃ አፈነደውት እኔለ ገብተሽልኝ ምግብ ራሱ አይነ ከዞረ ቆይቷል መላቤ ምን ነው ዝማልሽ ባንዴ አስጠነቀይ ላስብታ ይሄማ ግድ ይላል ግን አፍጥኝሽ አረ ምን ሰጠሽ እናት? ከላይ ምትሰጥ? በጣም ነው ማመሰግን። ምስጋናው ለምን ነው? 30 ጂሽ ነው። ይሄን ያክል ማሰን ክፋታል። ስንት? ደግናቸው የሚባለው ነገር እውነት ነው እንዴ? ግድ ነው። አረ ባክ። ዋናው ያዝክ ነው። ሳደፈን ከመጠገለናል በቃ ነው።
ዛሬ ከቤት ወጥተሽ ነበር? አትዋሽ። እሺ ትልቋን ጠይቂሽ። ቤት ወጣ ነበር? አልወጣችም። ዛሬ ምን ሳረግ ነው? ፕሬስታ ጸዳል ወይስ ምን ስታረግ ነው? እኔ እኮ ከተባለሽ ውሸት በጣም ነው የሚያናድደኝ። አልዋሽችም። እኔ ሶጣሶ ተኝተ ነበር። አንቺ ማና በሉቂ አለሽ? ማና በሉቂ ጉና አለሽ? አንቺ ነሽ ይሄን ጠብቂ ያልኩሽ። ጓደኛዬ ምን ነው ምን ነው ምን ይሆናል? ያው እንደለመደው ተጠጥቶ ነው። ደንበኛ ቀይርሽ ማታ ደሞ ክቧ ጋር ነበርሽ። አረ ባካችሁ ነው በጊዜ ነው ቤት የገባሁት። አረ እንኳን ታስሎ ሳጠጣ። አሃ ትናንትና ማቺ ኮል ቁርሻ ነበር። ቁርሳ ላከችኛ እንዴ? ማለት ሰዓቱን ይላክብ አውላልቃ ተላክ ደሞ እኮ ስሯ ዘለምጣ ፋሻ ማም ይዛሩ ነው የምገርም ቺክ ነው። እኔ ምለው ግን ካንዳ እንዳውቀዋት ማውጣት ምን ይሉት? ማውጣት ነው አለላ ምን ይባላል? ምን አይነት እሺ ግን ኮንዶክተር ተቀበለ ነበር? አረ በእናት አላስተረፈሰችኝም ይያልኩ። ጎበዝ ቀልድ። እሺ ደደሙ እንደሆነ ቀልድ ያቀ አንተ በሽታው ድምጽ ጠፋ በሽታው ማብረ ጠፋ መሰለ። አረ በእናት አትጋጥፈኝ አንተ ደሞ። በቃ ከቆየሽ ጠብቂ ከቆየው እጠብቅሻለሁ። ይኒማር በይ በቃ። ሄድ ከዚህ በኋላ ባገኝ አሽ ምን ልጠብቅም ብዬሽ አንተ አይደክመም እንዴ? ዝም ብለህ ነው እንዴ የምለፈልፈው? ሃይ ሰላም። አንድ ቀን ኖርሻል? ይቅርታ ምንም ጊዜ ነው። እሺ በቃ ጊዜ አልበላብሽም ይሄድና ወራ ሰላም። እኔ እንጃ ብቻ ውስጥ ያወራታው ራስ ስላለኝ ነው። ለምን ነው ነገሮችን ማገልጫቸው?
ለምን ሐሳብሽን በግልጽ አትወሪ? እንኳን ሳውርተንበት ማዳመጥ ከበደኝ። ስንት ናችሁ? ይቅርታ አብዛተስጨንቀኝ ታለስ። እሺ በለኝ አባይ ካይን ገለኛ ለምን ኮንድ ጋዮሽ ብለው አው እና ስም ይወለሽ ለማናጭ አለ ድብና ጥቆ ነው አላ መስማት ነው ነገሩን በእኔ በኩል ነው ለማርዳ ሞከረ እባክህ አታስጨንቀኝ እሺ በቃ ቃል ግቢ ምን ያ ነገር ረፍት አብረን ነው እሺ ቻው ቻውቲኝ ሲደመር 5 ሁለት ሲቀነስ ሁለት ስንት ነው? ሁለት ሲቀነስ ሁለት ስንት ነው? ሁለት ሲቀነስ ሁለት እኮ ነው ያልኩ። ለመለሰ እኮ ነው ያሰብኩ ነው አክስቴ። እኔን አስበህ እንድትመለስልኝ ሳይሆን ቀስ በቀስ ከታች ወደ ላይ ያልኩኝ ቁጥሮችን ላስረዳ ያሰብኩ ነው። አዳምጠኝ እሺ? ሁለት ብር አለክ? ማቺ አረ የለኝም። መሳሪ ነው አለክ እንበል። እሺ እንዳፍሽ አርግልኝ። ሁለት ባለ ብር ዳቦ ከሱ ገዛ? አይችልም አብርከ ያገብቷል። አንተ ልጅ አታድርቀኝ መሳሪ ነው። ሁለት ዳቦ አለክ እንበል። አንዱን ለዮብ አንዱን ለእናት ሰጠህ እንበል። ስንት ይቀራል? ያ እንኳን በልቱም ሰው አይኑም ግን ለሲስተር እንስጣት እንዳታጣይ። እሺ አንተ እንዳልከው 3 ዳቦ አለክ እንበል። ሶስቱን አንዱን ለዮብ አንዱን ለጽዮንና አንዱን ለናተ ሰሰ ምን ቀረ? ሻይ ወይ ምንድነው? ወጣት እ? ጫሜን ተበልከሽ በልሽ። አንተ ምህትም አንድ ናችሁ። እኔ የሚገባክ መስሎኝ ነበር ላንተ ለፋውት ከሷም ማትሻል ደደ አንቧላ መቼም ልታስጠኝኛት መጭ
አትጨናነቁ ቺኮች በነፃ ነው ለኔ አንደስታይ ሜቢ ከተመቸኝ ልመጣ እችላለሁ ፍሪም ያል ነው ለቺኮች ነው አንተም አውረድ አያስንቴ ባለፈው ቤት አው አረንገባልሽ አረን ኢንተርናል ሲባልልሽ ግድ ነው አሁን ታውቀዋለ ነሽ እጅስ ያበደ ባል ተዘጋጅቶ አንተና ለቺኮ ወገስ ማለት ዳንዘፈን ምናምን ነው ስት ነው ኩፊዮ 100 ብር ስማ የምከፍለው ብር ራሱ በበኩል ሆኖ ነው የሚያጨፈኝ ፋራ ነህ እንዴ 200 ብር ከሷ አበልቶብህ ከማነው ብር ቢበት ካፈቅርተ ነው በቃ ቻራ ደጭስ ነሽ በሷ መቻችሽ ምናምን ልትቀበል ስማ እዛ እንደፈለክ ታገኛታለህ እንደፈለክ ትሞዳሞዳታለህ አንተ ባትሄድ ደግሞ ሷ ሜባይ ከዛኔ አንዱ ያጫውተህ እናቱ የወለደችው ነው የሚያጫው ወዴ ወዴ ያጫውተው እንደናው የሚያጫውተው እናት ነው የሚያጫውተው ስማ ይሄ ፋራን ዘርሮ እኔ ባውራው ነገር ሁሉ ጥልቅጥቅ ይያለ አስቸገረኝ ማን ያስጨዋለ እኔ በሙድ ይያናገርኩ አይደለ ይመጭሻራዳ የገባሽ ኮንሽ እናት ስማ መጨረሻው ነገር የምኑ መጨረሻ ስራ ቀስቅዙ አልቀንስ ላንተ እኮ ቀንሽ ነው የቤት ክራይ ምናምን አለ ወር ምናምን ነው ለምቆዩ የምን ወር የቤት ክራይ ምናምን ስትልዋ አረ ለሁለት ሳምንት ምናምን ብንቀውጥበት ነው ለዚህም ክራይ ይቀበላሉ ወላሂ ግፈሽ ናቸው ምን አለ ይሄን እንኳን ቢተውልን ከፈጣሪ ያገኙት ነበር አነሱ እጃቸው ነው ያገኛሉ እኔና አንቺ ግን ተስማማ ሚላል እሺ እንዳልል 200 እንብ እንዳልል ደሞ ፍቅር ተሆነች ባክጨ ነገኝ አይመችም ለሌላ ሰው ይሸጥ አሁን እኔ እንደሱ ወጣኝ አትግ ምንድነው እንደዚህ ጥድፍ ጥድፍ የሚያደርገው
በቃ ተስማምቻለሁ። በቃ ያራዳ ልጅ ይመች። እዛ እንደፈለክሽ ታገኛታለሽ፣ እንደፈለክሽ ትሞጃሞጃለሽ። ዳንሱ ዳንሱ ለኛ ተው። እኔ ለዋለም በቃ አው ይሁን ማይ ማይ። እስቲ ሮጂና ተቀምስ ሴት አይደለሽ እንዴ? እንደምን አረፈዳችሁ? ዛሬ የምናየው ቶፒክ ቋንቋ ይሆናል። ቋንቋ ለአንድ ሀገር ቤዚክ የሆነ ነገር ነው። የሀገራችን ቋንቋ ያለበት ሁኔታስ ምን ይመስላል? ማረግ ያልቻለበትስ ምክንያት ምንድነው? ፎር ኤግዛምፕል አሁን ግዕዝን ብናይ ቶታሊ ጣፍቷል ብንል ይቀላል። አሁን ከእናንተ የምፈልገው ሪዝን ዜን ሶሉሽን። ይሄው መምሮ ይሄው። First of all, thank you for this chance. ቋንቋ ማለት ምን ማለት ነው? ያው ያደግሽበት አካባቢ የሚሰጥሽ ነገር ነው። እንዴላስ? አዎ፣ እኔ አሁን አንቺ ለምሳሌ በትራከም ንትራከም በአትራከም በውሳ ከበያ ንትራከም ብልሽ ይገባሻ? አይገባኝ። ይገባሽ ማለት ቋንቋ ማለት ነው። እኔ ግን ይገባኛል። ለምገባኝ ያደግኩበት አካባቢ የሰጠኝ ነገር ነው። በቃ ቋንቋ ማለት ነው። ያው እኔ ቅድም ካወራሁሽ ውጪ አማርኛ ቀለጣጥፌን አላውቅም። በቃ ጭንቅላትን ሰፋ ማረብ በአጠቃላይ ቋንቋ ማለት ነው። ኦኬ፣ እሺ ሰፋ። የአማርኛ ቋንቋችንስ እንዴት ነው? ጥሩ ነው፣ እየተግባባንበት ነው። አንቺ ታወሪያለሽ፣ እኔ መልሳለሁ። ኦኬ፣ እሺ እሺ። እኔ በበኩሌ ቋንቋችን እየሞተ ነው ወይም ደግሞ ማደግ ባለበት ቁመት እያደገ አይደለም በሚለው ሐሳብ እስማማለሁ። መጀመሪያ ማወቅ አለብን አማርኛ ምንድነው ወይም ደግሞ የቱን አማርኛ የሚለው የቋንቋችን መክሰምና ለመክሰም ያሳይልናል ብዬ ስላሰብኩ ፈቀድልኛል። አንተ እግዴ እሺ፣ አመሰግናለሁ። ራስ አይለና ጉተና ወጡ ሳይወጣው እስከም ባውዲ ጥቂት እዚህ ብቻ የሚነግረኝ ሷል ይሄው ነው። እሺ፣ እርግጠኛ አይደለም ልገምት። ራስ አይለና ጉተት ወጠጥ ማለት ያው ግቡ በላ ፈልጎ ነው ለወጣው ያው ቲቸሪ። በእርግጥ ግን ይሄ አማርኛ ነው? አዎ፣ በእርግጥም አማርኛ ነው። ቸሪ የዚህን ቋንቋ ትርጉም በእርግጠኝነት የሚያውቀው ስለሌለ አንቺ በተለይ ይሄን እናሳድረውና ኔክስት ታይም እናየዋለን። ለማንኛውም የቃላቱ ፍቺ መብላቷን ሳታውቅ እጇን ታጠበች። ይሄ ተማሪዎች አተናገሩ አላርጉ ቢያቆ መብላቷን ሳታውቅ እጇን ታጠበች ማለት ለምግብ ተዘጋጀች ማለት። ለቋንቋችን መሞት ተጠያቂ ሁላችን፣ እኔ አንቺ ሁላችን። አሁን እንኳን ያስተማርሽን እንግሊዝኛ ተቀላቂ። በአሁኑ ሰዓት ደግሞ እንግሊዝኛ መናገር እንደ አንድ ከፍተኛ ዲግሪ የሚቆጠርበት ሰዓት። ለነገሩ ባንቺ አልፈርድ፣ እንግሊዝኛ መናገር እንደ አንድ ከፍተኛ ዲግሪ የሚቆጠር ማህበረሰብ ውስጥ ነው ያለው። በጣም የሚገርመኝ ግን የሚያናደኝ ነገር ደግሞ ሚዲያዎቻችን ስለ ቋንቋና ስለ ንግድ ቤት ስያሜ ሲወሩ ላስ ቬጋስ ጁስ ቤት ለምን ተባለ ይላሉ። እስኪ የትኛው ሚዲያ ነው የራሱን ስም በአማርኛ ቋንቋ ያሳየ? ሁሉም ኤቲቪ ቢቲቪ ሲሉ ነው አይደል የሚሉት። የባልንበት ሁኔታ ማውራት ይከብዳል። ሁሉም ያልበለው ነው። ሳይል ለምነይዚ እይ ኢኬታ መጣውላ አንተ ናስቲ ናስላ አይ ሳይዳ አይ ለራሱ የለውም እስቲ ምን አሳሰበ?
እንደምን አመሻችሁ እስካሁን ድረስ እንታዩ? ይቅርታ ማሚስ ሰዓት ተላለፈና እሺ ግባ ግባ እናቴ። እየለስ እዚህ ናችሁ? እኔ ነው አማኑ። አቴን እኔ ነው እዚህ ናችሁ? 8 ሰዓት ሲባል 8 ሰዓት መጣ ነው? አረ እኔ ማቀድሜ 6 ሰዓት ነው በጊዜ ጨሽዱጣ ብዬ ነው 6 ሰዓት ነው የመጣሁት። አረ ባክ እውነት ነይ ከመጣሽ አይቀርንስ መጣ እ እዚህ ልግባ ባካ ንግባ እኔ ጨፈረው ነው። ሱሪ ጫማይ ኮፊና ፓ ከረባቴ ሜሺ ለከኛሽ ወደኔ በቃ ለከኛ ጋር አምሺ ጨዋታ ብሽ ነው ሄ አይደፋሽ ታዚ መስቶልሽ ንጋ ሄ አንዲቹ ስትቂ ዘማ ገሩ ኤ አንቺማ ብሻዊ ሁላ ገሩ ይና ሄ ሁሉ ብቻሽ የደከሙ ነቃ እስክስታር መቺ ሁሉ ለኔ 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 ላችሁ ሰባ በጀርባው የወረደላችሁ ወገባ በጣፍ አን
አንተ አይደብርም? ምንሽ ነው? ምንሽ ነው ተላለን? ለሌሎቹ አልበቃ ብሎ ምንም አታቅላል ይዘፈር? ምንድነው በቃ ፈታ ያለች ነው? አረ በእናት በጣም ታስጠላለህ። ምን ሆነ ነው በቃ ፈታ ያለች ዝም ብለህ ጭራሽ! እሺ ገብተሽ ነይ።
አቤት እዩ በእግዚአብሔር አባይ ተቆጥቶኛል ዛሬ ከምሽው ይገለኝ አረበናት ፍጭ ምን ሆነሽ ነው አንቺ ምጭቅጭቅ እሺ ቶሎ ጨርሳ አንቺ ነሽ እየጭቅጭቅሽ አስበላሽ አረበናና ምን እዚህ ትጭ በቃሽ ተጠናቀቅሽ አላፈኝ በቃ አለፈኝ ምናምን አሁንም አልቀረም እን በልተኛ ብታልፈኝ ምን ችግር አለ አረ ላፊ ምናምን አይደላኝ ባይሆን አንድ ሐሳብ አለ ምን በቺኮላስ ሙከር ፓለት በቃ እንደነፈታ ተናመቻችንና እኔ በመስማት ሙከር ላስታውስሽ ብዬ ነው ብዙ ማታሪቁ አፍጥኝዋ እዩ እዩ ምንድን አሁን አባዬ ምን ለው ነው በዛ ላይ ደሞ ለማይ በእግዚአብሔር ስልክሽስ ብለኝ እኔ ዳውሎ አጥቶኛል ምን ለው ነው ጠፋ በይዋ ጠፋ እንዴት ይደፋል? እኔ ከማንም ኮረምሳ ጋር ስትከሰከሽ ያንዱ ኮረምሳ ሰደሽ ነው። እንዴት ነው የሚደፋው? እሺ እኔ ቆሞ ባሪ ኮ የገዛውልሽ እኮ አንቺን እንድትቆጣጠርበት እንጂ ለማንም ኮረምሳ ሰጪው አይደለም። አንቺ አይገባሽም እንዴ? እሺ ይው ይሄ ሞባይል በነገው ይዘሽው ካልመጣሽ እዚህ ቤት ድርጅት ያለ ነገው ይዘሽው
የልትጅ ነው? ትምህርት? እንዴ እዛ አባትሽ መምጣታቸው አይቀርም። ከሱ ጋር መገጭ ትፈልጊያለሽ? እንዴ ምን ሆነሽ ነው? በቃ እመጣለሁ። አይንሽ ደግሞ ያስታውቃል እንዳልተኛሽ። ተኝሽ። እዩ ቶሎ ና እሺ። በቃ ችግር የለውም እኔ እመጣለሁ። አንተ አራዳ መሆነ ነው? ምን እሺ ምናምን ትላለ እንዴ? ባልገባ ይሳብች እንኳን ተበልተ የለ እና እኔ ምን ላርግ? አንተ አራዳን የመጩ ተሞዳም ባል። ለማንኛውም ደርሼ መጣሁ፣ ተዘጋጁና ጠብቁኝ። እሺ አንተ በእናት እንዳይለኛ ታስፈራራለ እንዴ? እኔ አጋጣሚ ሊጎራ ምናምን አይመስጠኝ። ነገሬህ መጥቼ እመታሃለሁ፣ ጠብቅ። አረ ወንድ ልጅ አይወራም በእናት። በጣም ሴት ነሽ። ምን ነው ደበረሽ? ፈታ በይ እንጂ። እዩ መጣሉ ብለን ቀረ። መጣሉ ካለ ይመጣል። አጠብቂ መቼ መሸኩ ካልሆነ በቃ እሱ ባይመጣም እንደ ትላንቱ እዚህ ትደቅሻለሽ። Ha ha ha!
I'm not sure what you're saying. በቃ ሰው ተጠብቀኝ አልኳት የለችም እና ነኝ መላርክ አረ በእናትህ አረ ወረ በእናትህ አንተ ተበቀዋና እንዴ ምንድን ያስጠላኩ ሩር ዘባክ ያመር የት ይሆን ያለሽ ወክሳብር ሽ ፈልጌ ነበር ልጅ አልችልም ለይሩ እባክሽ ልጅ እኔ ቤት ስራ እየሰራሁኝ ነኝ አንድ ወተሽ ውሃ ቅጅልኝ ለይሩ አልኩሽ አይደል እንዴ እባክሽ ልጅ እንልክሽ ቦታ አለ ይላክሽና ትሄጃለሽ ማበና ፈጥጭ ያኔ ድማክሽ አይደል እንዴ ያለሽ የት ነው የምትሄጂው እኔ እናንቺ ኑሮ እኮ ግራ እየገባኝ ነው እንዴ አንቺ ያለሽ የጎረቤት ስጠርቼ ለላክ እንዴ ማ በጣም ተጨቃጨቅኩ ለሻል ኑራችን አብረን ምኑ ላይ ነው ልጅ ማ በእናትሽ ጨጭቅልኝ ልጅ ጭቅጨቃኩ አይደለም ሙ ውሃ የለኝም እኔ ቤት ያለውን ስራ ለስራ አንቺ ውሃ አምጪልኝ ለማንኛውም ወጣውልሽ ስማ እኔ እና አንቺ እንደው ምን እንደምሻለኝ አላቅም የውላድ መሃል ሁን እንዴ ችግሬልም እዚህ ጋር አርግ እሺ ካርግ ምን ልጅ ታዋር ዘቤሪ ባርክ ችግሬልም ወዴት ነው ታዲያ ታሪ ይገፍቶማ ባዶ መውጣት የለም ይሄ ድባት ወታስላለ ይሄ ዳለ ተደርሳለ ቁጭ በል ጎሽ ቁጭ በል የኔ ጌታ ያው ለኔ ምን እንዳንተ ልጅ ነበረች ግን ምን ያደርጋል የልባት አደርሶነችና ዱርዬ ሆነችብኝ ምላርክ ያሳዝናል ብቻ ታዋር ግን ታይ ልጅ ምን ልሃለሁ አንተን ጣለልኝ ቆራሌ ምን ነው በሰላም እማማ ማናት እማማ እንዳለችው ትቅ ማናት እማዬ እስቲ ግቢ ያልኩልጅ እንትና ላስተውቅ ታውቃት እስቲ በጥሩ ሰዓት መጣችልኝ ለታውቂ የተባረከ ልጅ እግዚአብሔር ይባርከው ልጅ አለ በየቤቱ ለታውቂ ነይስ ነይ ትክክለም ለታውቃ እንታወቃለን ጥሩ ነው ግቢ ነስቲ ሻፊለት ሳይ ንግቢ ሻፊለት ተጫዋቷ ልደሳ ደስ ይላል ማዘር ሰው ትረዳልች ብዬ ነገር ያልነበረ እና ከምትረዳቸው ማል አንዱ አሷናት እና ደግሞ በቃ ብቻ አቶ ምን ብዬ ነገር ግን እንዴት ልመጣቻል አይ መንገድ ላይ ውሃ ይዞ ሳያቸው ላገሳቸው በጣም ደስ ብሎኛል ስላገስካቸው እንኳን አገስካቸው አያሳዝኑ ልክ እንደናቴ ነው ማለት አረ በቃሽ አሁን እንኳራሽ ነጥኝ እንደዛ አይነት ህይወት ነው የምኖረው ግን ማን ሰው ማን ይቀበለኛል እንዴ አሁን እኛስ የሚታፈርባቸው እናት ናቸው ደሞ ህይወት ሁላችንም ጋያለን ምንም ይገርም ነገር የለም ዳኒ በእናትህ ለማንም እንዳትናገር ምኑን ያየው እኔ ሰማው ሁሉንም ባጠቃለ ይሄ ሁላችንም ጋያለ ነገር ነው ይሄ ምን ተብሎ ይነገራል
ዳንኤል ሸኝ ሁላችንም በግላችን ችግሩን ለመጥራት የበኩላችንን እናድርግ። ብዙ ወጣቶች በአሁኑ ሰዓት አንዷቸው ባለዛች ምክንያት እያጡነውና ልንጠብቃቸው ልንከባከባቸው ይህን ጀነራል ፕሮቴክት ልናደርጋቸው ያስፈልጋል። ና ልመመቱን በግላችሁ አዳብሩት። ፈረስ ያደርሳል እንጂ አይዋጋም። አሰጣኙ ነ አሳውስኩ አ አሰጣኝ አደለ አሁን ምን ይጠበስ አተዚህ ቦታ አቶ ጉደኛ ሰው ወይ አንተ ሲበል ኩሰፋኩ ሰፋት አጼ ደድሩት ምትበት እጄ ተሳትፎ ምናምን ስጠና ስሰጥ አንተ ወስኪ ቀራ ብለኛ አትሽኩርም እኔ ጉላው እኔ ሰፋኩ ያው ሰፋ እዚህ ከማ ያመጣ ነው አዛ መቀውጠው አንተ እዚህ መጣ ግን አንተ ገራሚ ሰው እዛ ምን አደንዛጅስ ምናምን ይያርግ አንተ እዚህ ትደነዝ ዛለ ካንተ ቃም ወሩ አይመጣ እንዴት እናስተምራለን ግብል ይበቃ አባቴ እዛ እንገናኛለን በቃ ይመሽ ሄሎ የት ነህ? የት ነው? እዚህ ጋር አይታይም? እህ በቃ ና አይቻለሁ። ና ና ና አየሁ መጣሁ መጣሁ። እጅን ጋር ሄዳ ታውቃት ምን እዚህ እኮ ነው ሁሌ ተረክ ምን ነው አባቴ ነይ ግቢ አባቴ ነይ ግቢ ግቢ እስኪ ውሃ ይዘልና እሺ አተ ጉደኛ ሰጣኝ አራፍት ነው በእናትህ አንተ ሰውዬ አለ አለ ይመጣል አፍት ነው ታዲያ ምን ልሽ ነው ትጫለ እንዴ ያወራው መች እንደሚሰራ አሪ ወልልሽ አሪ ቀናብሬ አሹ እዚህ መጣተን ወላሂ ትምትበይ ነው ያለው አይደለ አይ ትምትበይ ነው ያለው አይ በርጫለ ይሄ ሰፋ ሱቅ ነው የሚለው አንተ አንተ እዚህ መጣ የዙ ገርሞይ ሳጨርስ አንተ መጣ ሰፋ እንዴ እንደና ነህ ስራ ጥሩ ነው ምን ነው ምትርበተበተው አታ አሁን እንደ ደና ተማሪ ትርበተበት ነው አይደል የተማሪው ጉዞ ወዴት ነው የሚደርሰች ለሰራ አላላ የተማሪው ጉዞ እንደዛ ከሆነ አንተ ልሸውር ነው እንደዛ ከሆነ እኔም የመምራ ጉዞ ወዴ ነው የሚል ሪሰርች እየጻፍኩ ነው አስገባለሁ ለሁሉ አረባክ ምን ነው ነው አረባና ገረ ስራ ጉዳይ ገር አንተ ግን እዚህ መጣ ነው ምን? አንተ ሰው ምን እንደምታርኩ ምትለም እንዴ? ምን ነው የሚያሰቅሳው? ታቃኔ ስማረቅን ማልቀስ ነው የሚቀርበው ይመን? ማልቀስ? ፈጣሪ ነው የምቀማው አንተን ማስለቀሳለሁ። እኔ ወንዳት ንገራቸው አንድ ነገር ያንተ ነገር ምን እንደሆነ ቢታቃለ? ዋንታናሞ የገባው ነው መሰለኝ። አሱ ዝድቤተው። አረ ተቀንደስልኝ። ዋንታናሞ ማለት እኮ ላለፈው ጊዜ አትጨነቅ ማለት ነው። በቃ አትጨነቅ። ጓዛናሞ ሁን አንተ ላለፈው ጊዜ ለምትጨነቅ። በቃ ዘናበ። ጓዛናሞ በቃ ያራዳል ጂ። አሙስ አሙስ ሲደስ ምን እንደሚነካ ያላቅ። ይሁን ነገር ብቻ ይይዘኛል። ስለዚህ አሙስ ያመይ ስለሚችል ላመጣ ይችላል እሱ ፍቀድልኝ በቃ ሌላ ነገር አላቸግረኝ እንትን አክቲቭ ዳስፈል ለምን አትስጥ አይ በቃ እሱ አነጋይ ቆመ አነጋይ ቆመ ይተመጥራሉ ይተመጥራሉ ደሙ ምናባሽ ነው የሚያስለቅስሽ? እኔ ነው የምታለቅሽ? እኔም ነው። ምን? ምናባሽ ነው የሚያስለቅስሽ? ናፍቀሽኝ እኮ
እኔ አስናፍቂኝ ምፍ እኔ ማልቀስ አቃተ እና እሺ በእግዚአብሔር ስም ማይዝ እሺ ስም ማይዝ ስም ላለ በቃ እሺ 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 በእግዚአብሔር ስም እሺ በማርያም አባዬ ነው ድቄን ለምን ነው በእናትሽ እናትሽ ወደ ቤት ተመለሽ እሺ ሽናግት ሸጣቀልሽ ፍረሰ ዘምት ሸጣቀ ቆይኔ ምን አረኳል ተማሪ ባልኩት በተንገባከብኳል እኔ ነኝ ጉዳች መስራት ቆይ ነው ራስዋን ነው ጉዳችሁ ነጋጭ ወጪ ራስሽ ነው ወጪ ቢራቱ ይሄንም ስኮላ ተኩለም ታረጋ እንደምባረጋ እሺ ምን ይሻላል እውዴ ዛሬ ደግሞ በጣም አምሮብሽ አንቺም ያምሮብሻል እውዴ አሁንም ትስቂያለሽ እንዴ ጧት መጥተሽ ደግሞ ሳታይ ጧት መጥቼ ያልሹፍኩሽ ግን አው ቦታ መርሽ ነው ምን ነው ተቀየምሽኝ እንዴ የፍራታ እሽሽ ተሻለሽ ቁስል አረ ምንም ቁስል የለም ያርሻሽ ላይ እንዲያረጋሽ እሱ አይደለም አረ ምንም ቁስል የለም አናት እሱ አይደለም እሱ እኮ አይደለም ቋንተ ምን ይፈጠር ነው የምትለው አይደብርም እንዴ ምን ታርገች ልጅ ምንድነው እንድትቆን ድራሽ ምን ሆነሽ ነው አንቺ? ትምህርት ቤት ወድቄ ነው። እንደዚህ ከምትሆኚ ነሽ? እናንተ ምን ባደርጋችሁ ነው የሚሻለው? የክፍሉ ዝቅተኛ ጠቅ ደግሞ እናንተ ሶስታችሁ ነው። የፍቅርተኛ አንተ ደግሞ አንድ አይነት። ግም ለግም አለ? አተ ምንድነው ያለ ከኔ ጋር? ምን እንደምሰራ ታቅም? ሰፋ አልጠፋኝም ግን እኔ እንደዛ ላሰብኩም እኮ። ቆይ እኔ ጫት ምናምን ስራም ይበዛብሰው ነው። ግባ
ለና ሰፈረ ተወስማችሁ ነው እሄድ የየሶ ስፔሻል ኬዝ ነው መምሩ መምሩ እሷን ማስገባት እሷ ተው ሰፋ ያንተ ነረዳለው እሺ አሉን ጀዘች አይነት ምን አይነት ሰው ነሽ አንቺ የቤት ስራ አትሰሪ ሰዓት አታከብሪ አትሳተፊ እኔ እንዳንቺ አይነት ድንጋይ ነሽ ደንቆሮ ደግሞ በህይወቴ ሙሉ አይቻለውቅም በቃ አቤት በጣም ያበዛዋል መሰለ ነገሮችን ባንተ እንጂ በሷ ቦታው ላይ ለባ ያለባትን ችግር አይተን ለመርዳት ሞክራል ማን ስለሆንክ ነው አንተ እንዲምትናገረኝ ማንንም ስለሆንኩ አይደለም ግን ደግሞ ያስተማርከ ያለው የመንግስቱ ሬት ውስጥ ነው ናውጣ ወጣለሁ በቃ እናንተ መፍትሄ ነው ግን እስኪ መልስልኝ በምን አይነት ሁኔታ ውስጥ አልፈን እንደምጣ መታቆ ጉዳይ አለ ምን አይመለከተኝ ይርቀ በላይ አካል ሰላም ተወጣ ይመለከታል ምክንያቱም በዘፈቀደ ከመናገር ትቆጠባል እንዴ ሁሉ ነገር ያወቃችሁ መሸ ተማሪ ጽፋያያችሁ ዝም ትሉድ ጽፋያያችሁ ዝም እንዴት መካሪና ገሳጮና አባት መምህር ነው እንዴት እንቆጣ እኛ ድሮ በደም ተገጥን ተገርፈን የተማርን ዛሬ ላይ ልጅን ለምን ገላመጥኩ የምትል ወላጅ ባለችበት እንዴት እንቆጣ ያው ለክስ እንቆጣ እንዳንተ የሚሳደብ ተማሪ መጥቶብህ እንዴት እንቆጣ እኔ አልተሳደብኩም እኔ እያልኩ ያለው ትየሰራ ያለው ስራ ትክክል አይደለም ማስተካከል ነው ሁሉ ነገር ያውቃችሁ መሸሽ ምንድነው አው ሁሉን እናውቃለን ሁሉን እናውቃለን ግን ደሞ ያውቅን ችላ ብለን ካላለፈን ጨጓራችንን ከመላጡጭ ምን ይተርፈን ጣታ ግንተው ከዛ ስለሚያመኝ አልመጣም የሚል ተማሪ ችላ ብለን ካላለፈን ምን አማራጭ አለ ወይ መምሩ ወዴት ወዴት አሁን ምሳሌ እየሰጣህ ልጅ ምን አለ እቺ ሙርት ገባናለች አች እኔ ልትናገር ፈልገ ነው በእና ተናገረኛ አንዴ አረ እንደሱ አይደለም ሰፋ ምን ነው እንደሱ አይደለም እትለኝ አሁን እኮ ተናገርክ እኮ በቃ እኔ እንደሱ አላሰብኩም አንዴ ምን ነው እንደዚህ እንደዚህ እትለኝ አትበለኝ በቃ እኔ ላንተ ባሶክ በተቆረቆርኩ አንተ ለሌ ሙርት ይዛለ ተማራት ያቅማለሁ አው ሰፋ ገረ ይጨቅሚያል ለምምሩ ለሙድ እኮ ነው ማካኩጭ እንዶም ናውጣ ይብስራ ተረማለ ጉዳይ ተነጋገረ ምንም ምን ነጋገረበት ነገር ናውጣ ጭራሽ አስተማሪት ሆነብኝ ወሻሻ አንተኛውም ናውጣ ሊላ አስተማርበት አስተማርከን እኮ በደንብ ነው ያስተማርከን የጀግኖቹ ትውልድ ተበላሽቱ ጋር የተበላሽውንስ ምን አስተካክለው መቼ ነው እሱን አዋቂዎቹን ጠይቅ አሁን ውጣልኝ ባትለኝም ውጣል ለቤቴ መጀመሪያ ልጅ ነኝ በጣም ደስተኛና ሁሉን የሞላበት ቤተሰብ ውስጥ ነበር የምኖር ማለቴ ያቺ ተረገመሽ ቀን እስክትመጣ ድረስ ልክ እንደ ሌላ ቀን በጣዋስ ቀስቅሰው ቁርስ አብረን በልተን ትምህርት ቤት በመኪናው ሸኝቶን ስሙን ተላየ ግን ስንመለስ እንደ በፊቱ ፈክቶ አልጠበቀን አባታችን ከፍተኛ የመኪና አደጋ ደረሰበት። እሱን ለማሳከም ያለንን ንብረታችንን ቤታችንን ሁሉ ሸጥን። ግን እኛ ለምድነት ከመዳረግ ውጪ አባታችንን ሊመልስልን አልቻለም። የወደቀ ቃንስቶ ማታቋ እናታችን ለኛ ስትል ልብስ ማጠብ፣ እንጀራ መጋገር፣ ኩሊት መቸርቸር በቃ ያገኘችውን ሁሉ መስራት ጀመረች። ግን እንደዛም ሆኜ ጎበዝና የደረጃ ተማሪ ነበር። ታናናሾቼንም መረዳ ነበር። ግን ሁሉ ነገር ካቅሜ በላይ ሆነ። እናቴ ጉልበቷ ዝሎ ያልጋ ቁራኛ ሆነች። በቃ ሁሉም ኃላፊነት እኔ ላይ ወደቀ። እውነት ለመናገር እዚህ መምጣት አልፈልግም። እናቴ እንዳላስቆም ስላስገደደችኝ እንጂ ሰውነቴ እንጂ ሀሳቤ እዚህ የለም። አያደ ይህንን ነው አይመለከተኝ የምትል ዳንኤል ና እናንተማ መውጣት ያለባችሁ እኔ ነኝ መውጣት ያለብኝ እዚህ ቦታ ላይ ማላስፈልገው እኔ ነኝ አንተማ ምርጥ አስተማሪያቸው ነው መምህር አማራጩ ታዲያ መሸሽ ነው እኔ ብቻዬን ምን እፈጥራለሁ ዳንኤል ያ መልካከት እኮ ነው ይገደል እኔ ብቻዬን ኢትዮጵያ ነኝ ላጠፋትም ላለማትም የሚችል ንጹህ ኢትዮጵያ ግን ልማትን እንጂ ጥፋትን አያውቅም ልክ ነው ሁላችንም ቆም ብለን እናሰበት ይገባል ደግሞ እኮ ብቻህን አይደለም እኛም አብረናል ከመሳቅና ከመፎጋገር ባለፈ ልንግባባና ልንደጋገፍ ይገባል ስለዚህ ሁላችንም ለየቅል ሜዳችንን ተን በጋራ እናስብ። በጣም ጥሩ ሐሳብ ነው። ግቡ።
ሁሌ ስላቹ የነበረው አባባል ዛሬ ኔ ላይ ደረሰ። እሽወታከ የነበር ፍሬ ያጠበቁት ያላስቀየም ኩሰይ የሷ ደግሞ የለየ ለጂ አንቺ ተሸከምሽው ሸክም ከባድ እንዳባት ሸክምሽ ላቀልሽ ይገብ ሸክምሽን አክብጄብሻል እና ሁላችሁንም በድያችኋል ይቅር በሉኝ ሁላችሁ ይቅር በሉኝ ምልቶኑ መጣችሁ? ምልቶኑ መጣችሁ? ቆይ ካሌ ምንድነው ፈልገው? ምንድነው ፈልጉት? ምልቶኑ መጣችሁ? ስምረት ላስረዳሽ። እዚህ በላንተ ምንም እንዳትለኝ። እሺ አጥፍቻለሁ ይቅርታ። ይቅርታ? በይቅርታ ልፋታ ነበር ፈልገው። ሁለታችሁንም አንድ ቦታ ግጭ ልገላችሁ ነበር ፈልገው። አሁን ሂዱልኝ። እናቴን አልሰማችሁ? እናቴ አይደለችም እንደዚህ ሁሉ ያደረገችኝ? ምንም ሀተታ ሳላበዛ ወደ ጉዳይ ልግባ። አልመጣም። አጠብቀኝ። እኔም አልጠብቀህም። ምክንያቱም መጠበቅ ያደክማል። ከትምህርት ቤት ጀምሮ ጠበቅኩክ፣ ግን ምንም ጠብ ያለ ነገር የለም። ከውቀቱ ቀት የለክ፣ ከገንዘብ ገንዘብ የለክ። ምን ግን ተስፋ አድርጌ ልጠብቅ? በቃ መጠበቅ ታክቶኛል። ስለዚህ ሀብታምና የተማረ አግብቼ ሄጃለሁ። ለልጆችክ እንደማታንስ እርግጠኛ ስለሆንኩ ትቼ ካለ ሲያድጉ መጥቼ ጠይቃቸዋለሁ። በእኔ ያጣሁት ነገር እናንተ ላይ እንዳለ ብዬ ነው እንደዚህ ተሯሩጬ ገንዘብ ብቻ በማሰብ እናንተ ለማስተዳደር ሮጤ ነበር። ልክ ነሽ። ከኔ በእርግጥ እናታችሁ በጣም ትሻል ነበር። Sure.
Yeah.